የመጀመሪያ ዜና የሚሆነው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫን የተመለከተ ነው። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ አቶ ኢሳያስ ጅራ ተመረጡ። ዛሬ በአፋር ሰመራ እየተካሄደ ባለው ፕሬዝዳንታዊ ምርጫ አቶ ኢሳያስ ጅራ በ66 ድምፅ መሪ ቢሆንም የመራጮቹን 50 ሲደመር 1 ድምፅ ባለማግኘታቸው ውጤቱ ተሰርዞ ነበር። ከሰዓት በኋላ በተካሄደው ዳግም ምርጫ አቶ ጁነዲን ባሻና አቶ ተስፋዬ ካሳይ ከምርጫ ራሳቸውን አግልለዋል። በዚህ ምክንያት ለፕሬዝዳንታዊ ምርጫ እጩ ሆነ የቀረቡት ሁለት ሰዎች መካከል አቶ ኢሳያስ ጅራ በ87 ድምፅ በማግኘት አሸናፊ ሆነዋል። አቶ ተካ አስፋው ደግሞ ከአማራ ክልል 58 ድምፅ አግኝተዋል። ንዋይ መር ከስፍራው ተጨማሪ መረጃ ደርሶናል። ከቀትር በኋላ 9 ሰዓት ላይ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚዎችና የፕሬዚዳንት ምርጫ በተለይ ደግሞ የተካሄደው የፕሬዚዳንቶች ምርጫ ይደገም በተባለው መሰረትም ፊፋ 50 ፕላስ ወይም ደግሞ 50 ሲደመር 1 ድምፅ መገኘት አለበት ባለው መሰረት ነው እንግዲህ ከቀትር በኋላ ምርጫው እንዲደገም የተደረገው። ከዛም በኋላ ከመጡ በኋላ ግን በጉባኤው መካከል እንግዲህ መስማማቶች መግባባቶች አልነበሩ ነበር። የፌዴሬሽን አዲስ ፕሬዚዳንት ሆነው ተመርጠው የነበሩትና በፊፋ አማካኝነት ደግሞ 50 ሲደመር 1 ድምፅ አላገኝ በሚል እንዲሻርባቸው የተደረጉት አቶ ኢሳያስ ጅራም እንግዲህ እኔ ከአሁን በኋላ ፕሬዚዳንት ነኝ ስለዚህ መቀጠል አለብኝ የሚል ሀሳብ ካነሱ በኋላ የተወሰኑት የጉባኤ አባላትም የእሳቸውን ሀሳብ በመደገፍም ጉባኤውን ረግጠው ወጥተው ነበር። ከዛ በኋላ ግን ከተለያዩ የክለብ ኃላፊዎችና እንዲሁም የፌዴሬሽኑ አመራሮች እንዲሁ የስፖርት ቤተሰቡ አጠቃላይም እዚህ የነበረው መግባባት ላይ ከደረሱ በኋላ ተመልሶ ከገቡ በኋላ ምርጫው እንደገና እንዲደረግ ተደርጎ በመጨረሻም እንግዲህ አቶ ኢሳያስ ጅራ በድጋሚ መጀመሪያ ካገኙት በላይም ድምፅ አግኝተው በ87 በአጠቃላይ ድምፅ መስጠት ከቻሉት ከ144ቱ ማለት ነው 87ቱን ድምጽ በመሰብሰብም በአብላጫም ድምጽ ከዛም በላይ ደግሞ 50 ሲደመር 1 የሚለውን ሁሉንም በማሟላት እንግዲህ በድጋሚ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ሆነው መመረጥ ችሏል። የኢትዮጵያ እግር ኳስ ፌዴሬሽንን ለቀጣይ 4 ዓመታት እንዲመሩ በተመረጡት ፕሬዚዳንት አቶ ኢሳያስ ጅራ ንዋይ መር አስተያየታቸውን ተቀብሏቸዋል። እንግዲህ ኢትዮጵያ አቶ ኢሳያስ ትልቁ ፈተና ከህዝቡ ጋር ያለው ስሜት አሁን ጥሩ አይደለም። የኢትዮጵያ እግር ኳስ ፌዴሬሽን ያለው ብራንድም እግር ኳስ ፌዴሬሽኑ በተለይ በዚህ ምርጫ ተያይዞ በጣም መጥፎ ሆኗል ና እርስዎ ይሄ ነገር ለእርስዎ ፈተና አይሆንም? በተፈጥሮ እኔ ቻሌንጅ ደስ ይለኝ። አንተ እንደምታነሳው የፌዴሬሽኑ ኢሜጅ በጣም ተበላሽቷል። ለምንድን ነው የተበላሸው? አሁን የምታያቸው በጣም ጥቃቅን ነገሮች ጠቃቅን የሚሰሩ ስህተቶች ለፌዴሬሽኑ የማይሆን ግምት ነው እየሰጡ የነበረው። ስለዚህ ከዚህ ውስጥ መውጣት መቻል አለብን። ከዚህ ውስጥ የምንወጣው ሰርተን ነው፣ ህግና ስርዓትን ቀርጸን ነው። እኔ አንዳንድ ሰዎች እንደሚሉ በአጋጣሚ አይደለም ወደዚህ ፌዴሬሽን የመጣውን፣ እዚህ ሙያ ውስጥ ነው የነበርኩም። ጉዳዩ የሚመለከታቸውን ባለሙያዎች በማሳተፍ ፌዴሬሽኑን ከዚህ ቀውስ ውስጥ አወጣለሁ የሚል ግምት ነው ያለኝ እና መስመር ይዛል የሚል እምነት አለኝ። ሰው ብሰላችም ይህንን ህዝብ መካስ በጣም ይቻላል የሚል እምነት ነው ያለኝ። አዲስ የተመረጡት የፌዴሬሽኑ ፕሬዚዳንት በተለይ በፌዴሬሽኑ የህዝብ ግንኙነት ዙሪያ ጠንክረው እንደሚሰሩም ተናግረዋል። ስትራቴጂክ ፕላን ላይ አውጥቼ አለው በተለይ የህዝብ ለህዝብ ግንኙነት ላይ በጣም በጣም ትኩረት ሰጥቼ ነው የምሰራው። ከክልል መንግስታትም ጋር በመሆን ከክለቦች ጋር ከክልል ፌዴሬሽኖች ጋር በመሆን መፈታት ያለበት ቁልፍ ችግር ነው ብዬ አስቀምጫለሁ። ስለዚህ የአጭር ጊዜ ፕላኔም ነው ብዬ ነው የማስበው። ወደ 2011 ከመሸጋገራችን በፊት እነኚህ ነገሮች ዝምዝል መፈታት መቻል ካለባቸው መፈታት አለባቸው። አለዛ እነኚህን ቁርሾዎች ይዞ ስለ እግር ኳስ እድገት አስቦ መንቀሳቀስ አይቻልም። ሰው የተወሰኑ አካባቢዎች ላይ ህዝብ ተለያይቶ ነው ያለው። በእግር ኳስ ምክንያት ህይወት ጠፍቷል፣ ሰው እየቆሰለ ነው ያለው። እነኚህ ነገሮች ከመሰረቱ መጥፋት መቻል አለባቸው። እግር ኳሳችን ታችማ እንቅስቃሴው ያለው ድራማው የለም፣ ነገር ግን ሌላ ትኩሳት ተጨምሮበታል። እሱም ፓርት ማከም አስፈላጊ ይመስለኛል። ይህን ካከምን በኋላ ወደምንለው የእግር ኳስ ልማት ላይ መሄድ መቻል አለብን የሚል እምነት አለኝ። አሁንም በሰመራ የፌዴሬሽኑ የስራ አስፈጻሚ ኮሚቴ ምርጫ እየተካሄደ